አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አጅማዒን اللهم لك الحمد بالإسلام ولك الحمد بالإيمان ولك الحمد بالقرآن ولك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد رضا اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وجعلنا من الراشدين أحبتي في الله أيها الإخوة والأخوات أحييكم بتحية الإسلام السلام عليكم ورحمة الله وبركاته ኢንሻአላህ እህቶቼና ወንድሞቼ ማለት ነው ያላህ ፍቃድ ከሆነ የዛሬ 17ኛው ክፍል ለኡሱሉ ሰላት ወአዲለቱሃ የጀመርነው ኪታብ ለማየት ሞክራለን ኢንሻአላህ ኢንሻአላህ ኪታ ንባቡ በዚህ መልኩ እናንበው قال المصنف رحمه الله المرتبه الثانيه الايمان وهو بضع و70 شعبه اعلاها قول لا اله الا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان وأركانه ستة أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره والدليل على هذه الأركان الستة قوله تعالى ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين ودليل القدر قوله تعالى إنا كل شيء خلقناه بقدر نبابون إن شاء الله بدأ برقم والد قامي المرتبة الثانية الإيمان وهو بضع وسبعون شعبة أعلاها قول لا إله إلا الله وأدناها إماطة الأذى عن الطريق والحياء شعبة من الإيمان وأركانه ستة أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره والدليل على هذه الأركان الستة قوله تعالى ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين ودليل القدر قوله تعالى إنا كل شيء خلقناه بقدر شيء صفحانه منه إن شاء الله እንዲያመቸን ለጀዋሉ ማለት ነው እና መጀመሪያ ያው መራቲ በዲን ማለት ነው የዲን مرتባዎች 3 እንደሆኑ አይተናል አልእስላም እስልምና እና አንደኛው እስላም ነው የእስልምና መሰረቶችን በባለፉት ትምህርቶች አንድ አይተናል የእስልምና መሰረቶች 5ቶች መሆናቸውን ከነማስረጃቸው ሙሰኒፉ ረሂመሁላህ ገልጾልናል ሁለተኛው مرتባ ማለት ነው ሁለተኛው مرتባ አልመርተበቱ ثانيه አልኢማን ማኢማን የሚለው ዛሬ ኢንሻአላህ ይሄ ነው የምናየው ማለት ነው አልመርተበቱ ثانيه الايمان الى الله ሁለተኛ ደረጃ ብሎ ማለት ሁለተኛው ደረጃ ደግሞ ኢማን ወይም ደግሞ እምነት ሲሆን وهو اسم بضع و70 شعبه اسم ከ73 እስከ ምንድነው 70 ምናምን ቅርንጫፎች አሉት ማለት وهو بضع و70 شعبه ማለት اسم 70 ምናምን ቅርንጫፎች አሉት ማለት ነው اسم 70 ምናምን ቅርንጫፎች አሉት اعلاها قول لا اله الا الله اعلاها ማለት ነው ከፍተኛው قول لا اله الا الله لا اله الا الله يميلو قال التوحيد سيሆን لا معبود بحق الا الله كالله بسكر بحق يميملكوت املاك يلم يميلو كفتهኛው درجه سيሆን وادناها زقتهኛው ማለት ነው اماطه الاذى عن الطريق ከመንገድ ላይ እንቅፋት ማስወገድ ነው ማለት ኢማጠቱ ማስወገድ ነው አልአዛ ማለት እንቅፋት ወይ አዛ የሚያረግ ነገር አን ጠሪቅ ማለት ነው ከመንገድ ላይ እንቅፋትን ማስወገድ ምን ይባላል ትንሿ ወይም ደግሞ ዝቅተኛው የኢማን ክፍል ነው ማለት ነው ወልሃያኡ ሹዕበቱ ሚን አልኢማን ወልሃያኡ ሹዕበቱ ሚን አልኢማን እና የሃያ ማለት ደግሞ አይናፋርነት ማለት ነው ወይም የማፈር ስሜት ማለት ነው ሹዕበቱ ሚን አልኢማን ይሄም ምንድነው ك
የማፈር ስሜት ማለት ነው። 20 ማድረግ እንኳን የእምነት አንዱን ቅርንጫፍ ነው ማለት ነው። ከእምነት አንዱ ቅርንጫፍ ነው ማለት ነው። እና ለዚህ ዋርካኑ ይላል ዋርካኑ ሲተቱን ዋርካኑ ሲተቱን የኢማን ማዘናቶቹ 6 ናቸው። አርካን ማለት ማዘናት ናቸው። ሲተቱን 6 ናቸው። አንቱ ሚነ ቢላህ አንደኛው አንቱ ሚነ ቢላህ እነሱም አንደኛው አንቱ ሚነ ቢላህ በአላህ ማመን ወመላኢከቲሂ በመላእክቶቹ ማመን ወኩቱቢሂ እንደዚሁም በመጻሕፍቶቹ በኪታቦቹ ማመን ወሩሱሊሂ በመልእክተኞቹ ማመን ወልየውሚል አኺር እንደዚሁም በመጨረሻውን ቀን ማመን ወልቀደሪ ኸይሪሂ ወሸሪሂ በቀደር ደግሞ በአላህ ውሳኔ ኸይሩም ሸሩም መጥፎንም ነገር ሁሉ በአላህ መሻት በርሱ ውሳኔ ብቻ የሚከሰት መሆኑን ማመን ናቸው ማለት ነው። እና ወደሉ አለ هذه الاركان السته ኢላ قوله تعالى ለነዚህ ማለት ነው ለስድስቱ ማዕዘናት ማስረጃው የሚከተለውን ያአላህ Subhanahu ta'ala ቃል ነው። ወደሉ ማስረጃ አለ هذه الاركان የነዚህ የስድስቶቹ ምሰሶች ማስረጃ ያአላህ Subhanahu ta'ala ንግግር ምን ይላል? አላህ Subhanahu ta'ala ليس البر ان تولوا وجوهكم قبل المشرق والمغرب ليس البر አለ መልካም ስራ ኮብሎ ማለት አይደለም። አንተ ወሉ ውጁሃኩን ቂበለ አልመሽሪቅ ወልመግሪብ መልካም ስራ ብሎ ማለት ፊቶቻችሁ ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም። ወላኪን ነገር ግን ወላኪን አልብራ ማን አመነ ቢላህ ወላኪን አልብር ነገር ግን ማለት ነው መልካም ስራ ብሎ ማለት ማን አመነ ቢላህ በአላህ Subhanahu ta'ala ያመነ ነው። ወማን አመነ ቢላህ واليوم الاخر እንደዚሁም በመጨረሻው ቀን ማመን ነው። ወልመላኢከቲ በመላእክቶች ማመን ነው። ወልኪታቢ እንደዚሁም በኪታቦች ማመን ነው። ወነብይነ በነቢያቶች ማመን ነው። መልካም ስራ ብሎ ማለት መልካም ስራ ማለት ወላኪን ነገር ግን መልካም ስራ ብሎ ማለት በአላህና በመጨረሻው ቀን እንደዚሁም በመላእክትም በመጻሕፍትም በነቢያቶችም ያመነ ሰው ነው መልካም ስራ ማለት። እንደዚሁም ወደሉል ቀደሪ ቀውሉሁ ተዓላ በቀደርን ማመን ደሙ ቀውሎታ ያአላህ Subhanahu ta'ala ማሰጃ ምን ይላል? ሙሰኒፉ ረሂመሁላህ የሚከተሉ ያአላህ Subhanahu ta'ala ቃል ነው ይላል ማለት ነው። ኢና ኩለ ሸይን ኸለቅናሁ ቢቀደር ኢና ኩለ ሸይን ኸለቅናሁ ቢቀደር አላህ ምን ይላል? እኛ ይላል አላህ እኛ ኩለ ሸይን ሁሉም ነገር ኸለቅናሁ ፈጠርነው ቢቀደር በልክ ፈጠርነው ይላል ማለት ነው። ሁሉም ነገር በውሳኔ فطر نو يلال معناته ان شاء الله عندي قال بقال انا بالله تعالى هنا تكتاتلو المرتبه الثانيه معناته ሁለተኛው ክፍል ማለት ነው። الايمان እምነት ማለት ነው። ሁለተኛው ደረጃ ደግሞ الايمان እምነት ነው። ايمان ወይም ደግሞ እምነት ሲሆን وهو السوم بضع و70 شعبه 70 ምናምን ቅርንጫፎች አሉት ማለት 70 ምናምን ቅርንጫፎች ያሉት ሲሆን اعلىها قول لا اله الا الله ከፍተኛው ቅርንጫፍ لا اله الا الله مثله معناته لا كالله بستقر بحق يميملكوت املاك يله معناته تلقو كفتهኛው ነው ማለት ነው። ይሄ የተውሂድ ቃል ነው ማለት ነው። وادناها اماده الاذى عن الطريق እንደዚሁም ዝቅተኛው ከመንገድ ላይ እንቅፋት ማስወገድ ነው ማለት ነው። وادناها ዝቅተኛው اماده الاذى عن الطريق ከመንገድ ላይ ሰዎች አዛም ያደረግ ነገር ማስወገድ والحياء شعبه من الايمان የማፈር ስሜት حياء ብሎ ማለት እንኳን የእምነት ክፍል ነው። والحياء حياء ማለት شعبه من الايمان ከኢማን አንዱ ቅርንጫፍ ነው ማለት ነው። واركانه ستتون እንደዚሁ የኢማን ማዘናቶቹ 6 ናቸው። አንቱ ኡሚነ ቢላሂ በአላህ ማመን ወመላኢከቲሂ በመላእክቶቹ ማመን ወኩቱቢሂ በመጻሕፍቱ ማመን ወሩሱሊሂ በመልእክተኞቹ ማመን ወልየውሚል አኺር እንደዚሁ በመጨረሻው ቀን ማመን ወልቀደሪ ኸይሪሂ ወሸሪሂ በቀደር እንደዚሁ ማለት በመልካሙም ሆነ መጥፎውንም ነገር ሁሉ በአላህ መሻት በርሱ ውሳኔ ብቻ የሚከሰት መሆኑን ማመን ናቸው። ወደሉ አላ هذه الاركان السته ለነዚህ ስድስቶቹ ማስረጃ እንግዲህ ምን ይላል አላህ Subhanahu ta'ala ليس البر ان تولوا وجوهكم قبل المشرق والمغرب መልካም ስራ ብሎ ማለት ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር ብቻ አይደለም። ولكن البر ነገር ግን ብር ብሎ ማለት من امن بالله بالله ማመን واليوم الاخر በመጨረሻ ቀን ማመን والملائكه በመላእክቶች ማመን والكتاب በኪታቦችም እንደዚሁ ወነብይ በነቢያቶችን ማመን ነው ብሎ እንደዚሁም ደግሞ ወደል القدر قدرን በሚመለከት ቀውለው ተ አላህ Subhanahu ይላል በቀደር ስለማመን ማስረጃው እንዲህ ይላል ኢና ኩል ሸይን ኸለቅናሁም ቢቀደር ይላል እኛ ሁሉም ነገር በልከ ፈጠር ነው ይላል ማለት ነው። ኢንሻአላህ ያው አዛንም ስላለ ኢንሻአላህ አላህ Subhanahu ta'ala ይወፍቀን በሰማነው ምንጠቀም ያድርገን። ጃአለላሁ ወያኩም ሚነ الذين يستمعون القول فيتبعون احسنه والسلام عليكم ورحمه الله وبركاته